ፕሮፌሽናል የሆኑ ግራፊክስ ዲዛይኖችን በአንድ ደቂቃ ውስጥ መስራት ትችላላችሁ ስል ውሸቴን አይደለም። እዚህ ጋር የምትመለከቷቸውን ኢሜጆች ዲዛይን ያደረጋቸው በአርቴፊሻል ኢንተለጀንስ ፓወርድ የሆነ ዌብሳይት ነው። ዲዛይን እንዲደረግላችሁ የምትፈልጉትን ጽሁፉን ብቻ በመጻፍ ራሱ አንደርስታንድ አድርጎ አርቴፊሻል ኢንተለጀንሱ የምትፈልጉትን ዲዛይን በአማረ መልኩ ይሰጣችኋል፣ ክሬት ያደርግላችኋል። ስለዚህ በዚህ ቪዲዮ ላይ የትኛውን የአርቴፊሻል ኢንተለጀንስ ዌብሳይት ተጠቅሜ እነዚህን ኢሜጆች ዲዛይን እንዳደረኩኝ እንዲሁም ደግሞ የምትፈልጉትን ሪዛልት እንዲሰጣችሁ እንዴት አድርጋችሁ በጽሁፍ መጠየቅ እንደምትችሉ በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ወደ ቪዲዮ ነው። እሺ ተመልካቾቼ፣ በዚህ ቪዲዮ ላይ የምንመለከተው የአርቴፊሻል ኢንተለጀንስ ዌብሳይት በ2009 በፈረንጆቹ አቆጣጠር ላውንች የተደረገውን የማይክሮሶፍት ቢንግ ኤአይ ፕሮዳክት ይሆናል። ብዙዎቻችሁ እንደምታውቁት የማይክሮሶፍት ቢንግ የዌብ ሰርች ኢንጂን ነው። እንዲሁም ደግሞ ከዛ በተጨማሪ ኢሜጆችን፣ ቪዲዮዎችን፣ ማፖችን ሰርች ለማድረጊያነት እንጠቀምበታለን። አሁን ላይ ግን በጣም አሪፍ የሆነውን በአርቲፊሻል ኢንተለጀንስ ፓወር የተደረገውን የማይክሮሶፍት ቢንግ ኢሜጅ ክሬተር ፕሮዳክቱን በዚህ ቪዲዮ ላይ እናያለን። ይህንን የአርቲፊሻል ኢንተለጀንስ ዌብሳይት አክሰስ ለማድረግ በቀላሉ የሰርች ኢንጂናችሁ ላይ ሄዳችሁ ማይክሮሶፍት ቢንግ ኢሜጅ ክሬተር ብላችሁ ሰርች ማድረግ ትችላላችሁ። ማይክሮሶፍት ቢንግ ኢሜጅ ክሬተር ብላችሁ ሰርች ታደርጉ እዚህ ጋር የምትመለከቱትን የመጀመሪያው ሊንክ ኢሜጅ ክሬተር ፍሮም ማይክሮሶፍት ዲዛይነር የሚላል ይህንን ትጫናላችሁ። አሁን እንደምትመለከቱት ወደ ኦፊሻል ወደ ሆነው የማይክሮሶፍት ቢንግ ዌብሳይት ገብተናል። ይህንን ዌብሳይት አክሰስ ለማድረግ በመጀመሪያ ሳይን አፕ ማድረግ ይኖርባችኋል። ስለዚህ ጋር መታችሁ ጆይን ኤንድ ክሬት የምትላለች ይህን ትጫናላችሁ። የማይክሮሶፍት አካውንት ከሌላችሁ እዚህ ጋር መጀመሪያ ክሬት ማድረግ ይኖርባችኋል። ካላችሁ ግን ሳይን ኢን ብላችሁ የኢሜል አካውንታችሁን በማስገባት መጠቀም ትችላላችሁ። አዲስ ከሆናችሁ እዚህ ጋር ክሬት ዋን የምትላለች ይህን ትጫናላችሁ። በመቀጠል እዚህ ጋር የኢሜል አድሬሳችሁን ታስገባላችሁ። የኢሜል አድሬሳችሁን ካስገባችሁ በኋላ እዚህ ጋር የምትሞላቸው ፎርሞች አሉ። ስማችሁን ታስገቡለታላችሁ። ስማችሁን ካስገባችሁ በኋላ እዚህ ጋር ካንትሪ እና በርዝ ዴታችሁን ትሞላላችሁ። እዚህ ጋር ማንኛውም ማስገባት ትችላላችሁ። ፎርሙን ከሞላችሁ በኋላ ቬሪፋይ እንድታደርጉ ይጠይቃችኋል። እዚህ ጋር በጂሜል አካውንታችሁ ላይ የቬሪፊኬሽን ኮድ ተልኮላችኋል። ስለዚህ ያንን ቼክ አድርጋችሁ መልሳችሁ እዚህ ጋር ታስገቡለታላችሁ። የቬሪፊኬሽን ኮዱን ካስገባችሁ በኋላ ድጋሚ ቬሪፋይ እንድታደርጉ ቢጠይቃችኋል። ይህንን ትሞላታላችሁ። ቬሪፊኬሽንን ኮምፕሊት እንዳደረጋችሁ አካውንታችሁ ክሬት ይሆናል ማለት ነው። አሁን እንደምትመለከቱት አካውንታችን ክሬት ሆኗል። እንደምታዩት አሁን አካውንታችን ገብቷል። ስለዚህ መጠቀም እንችላለን ማለት ነው። እንደምታዩት ኢንተርፌሱ በጣም አሪፍ የሆነ ኢንተርፌስ ነው ያለው። ኢዚ ነው። እዚህ ጋር መታችሁ ጽሁፉን ታስገባላችሁ። መጠየቅ ወይም ደግሞ ዲዛይን እንዲደረግላችሁ የምትፈልጉትን ኢሜጅ እዚህ ጋር መታችሁ ጽሁፉን ትጽፉለታላችሁ። እዚህ ጋር ደግሞ የምታዩት እዚህ ጋር 15 የተቀመጠች ያለች። ይሄ ጥቅሙ ምንድነው? የጻፋችሁለትን ጽሁፍ ራሱ አንደርስታንድ አድርጎ በፍጥነት ዲዛይን አድርጎ እንዲጨርስላችሁ የሚያስችል ነው። ፍሪ ትሪያሉ 15 ነው። ማለትም በየቀኑ 15 ይሰጣችኋል። 15ቱ ቢያልቅም የምትፈልጉትን ጽሁፍ ጽፋችሁ ዲዛይን ያደርግላችኋል። ነገር ግን ትንሽ ስሎ ይሆንባችኋል። ግን ይሄን ያህል ስሎ አይሆንም። በጣም በፍጥነት ነው የሚሰጣችሁ። በየቀኑ ደግሞ 15 ስለሚሰጣችሁ ይሄን ያህል የሚያስጨንቅ አይደለም። ይሄ በጣም አሪፍ የሆነ ነገር ነው። ስለዚህ ፍሪ ነው። ምንም የሚያስጨንቃችሁ ነገር የለም። ክፍያም አይጠይቃችሁ። የምትፈልጉትን ያክል ዲዛይኖችን በየቀኑ ክሬት ማድረግ ትችላላችሁ። ለምሳሌ ያክል እዚህ ጋር መጥቼ እኔ የሆነ ጽሁፍ ያዘጋጁት አለ ክሬት እንዲያደርግልኝ የሚፈልገውን እሱን አስገባለሁ ማለት ነው። እዚህ ጋር እንደምታዩት አሁን የሰጠሁት ቴክስት የመኪና ሱፐር ካር የሆነ መኪና የኢትዮጵያ ሎጎ ያለበትና ኢትዮጵያ ብራንድ የሆነ መኪና ዲዛይን እንዲያደርግልኝ ያዘዝኩት። ስለዚህ ክሬት የሚያደርግልኝን ዲዛይን እንመልከት። እንደምትመለከቱት አሁን ዲዛይን አድርጎልኛል። የምታዩዋቸውን አይነት ኢሜጆችን ነው ክሬት ያደረገልኝ። እንደምታዩት አሁን የኢትዮጵያ ሎጎ ያለበትን እንዲሁም ደግሞ ሞር ኢትዮጵያ ብራንድ ያለውን
የሱፐር ካር መኪና ዲዛይን እንዲያደርግልኝ ያዘዝኩት። እንደምታዩት በጣም አሪፍ የሆነ ኢቭን የኢትዮጵያን ስም ራሱ ሲጽፍ እዚህ ጋር እንደምታዩት አልተሳሳተም። ትክክለኛውን የኢትዮጵያን ስፔሊንግ ነው የተጠቀመው። እንደምታዩት በጣም የሚያምሩ ከኢትዮጵያ ፍላግ ጋር ሊሄዱ የሚችሉ ከለሮችን ተጠቅሞ ነው ዲዛይን ያደረገልን። እንደምታዩት በጣም የሚያምሩ አይነት ዲዛይኖችን ክሬት ያደረገው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት 15 የነበረችው 14 ሆናለች። ምክንያቱም አንድ በአሪፍ ፍጥነት ዲዛይን ስላደረገልን ማለት ነው። ስለዚህ በቀን 14 በፍጥነት ዲዛይን አድርጎ ይሰጣችኋል ማለት ነው። ይህን ያህል ግን ስሎ አይሆንባችሁም። ይህን ቢያልቅባችሁ ምንም የሚያስጨንቅ ነገር የለም። ሌላ ደግሞ ለምሳሌ ያክል ሌላ ዲዛይን እንዲያደርግልኝ አዘዋለሁ። እዚህ ጋር ደግሞ አሁን ያስገባውለት ቴክስት ዲዛይን እንዲያደርግልኝ የሚፈልገው የናይክ ስኒከር ሆኖ በ3D ሬንደር የሆነ 3D ዲዛይን የሆነ እንዲሁም ደግሞ የኢትዮጵያ ብራንድ ያለበት ጫማ ነው ዲዛይን እንዲያደርግልኝ ያዘዝኩት። ስለዚህ ምን አይነት ዲዛይን ክሬት እንደሚያደርግልኝ እስቲ እንመልከት። እንደምትመለከቱት ይህንን የመሰለ ጫማ በኢትዮጵያ ብራንድ ዲዛይን አድርጎልኛል ማለት ነው። በጣም የሚያምሩ ዲዛይኖች ናቸው። ተመልከቱት። ግራፊክ ዲዛይነሮች ጫማ ዲዛይን ማድረግ የምትፈልጉ ሰዎች በዚህ መልኩ ዲዛይን አድርጋችሁ ፕሮሞት ማድረግ ትችላላችሁ፣ አድቨርታይዝ ማድረግ ትችላላችሁ። ይህን ያክልም ዛትማች የሆነ ዲፕ የሆነ የግራፊክ ዲዛይን ስኪል ባይኖራችሁ በቀላሉ እንደዚህ አይነት የሚያምሩ አይነት ዲዛይኖችን መስራት ትችላላችሁ። ተመልከቱት። ስለዚህ እንደዚህ የሚያምሩ አይነት ዲዛይኖችን ነው ክሬት የሚያደርግላችሁ። በጣም አሪፍ የሆነ ዌብሳይት ነው። አሪፍ የሆነ ነገር መስራት ትችላላችሁ ይህንን ዌብሳይት በመጠቀም። እንደምታዩት እዚህ ጋር እነዚህን ዲዛይን ያደረገላችሁን ኢሜጆች ዳውንሎድ ማድረግ የምትፈልጉ ምንም ይሄን ያክል የሚጠይቃችሁ ነገር የለም። በቀላሉ ኢሜጁን ከፍታችሁ የዚህኛው ጋር መታችሁ ዳውንሎድ ስትሉት እንደምታዩት በፍጥነት ነው ዳውንሎድ የሚያደርግላችሁ። እንዲሁም ደግሞ ሼር ማድረግ ብትፈልጉ ለሰዎች እዚህ ጋር መታችሁ ሼር ማድረግ ትችላላችሁ። ከስተማይዝ ማድረግ ብትፈልጉ ከሆነ እዚህ ጋር መታችሁ ከስተማይዝ የሚለውን በመጫን ኤዲት ማድረግ ትችላላችሁ ማለት ነው። ለምሳሌ ደግሞ ሌላ አይነት ጥያቄ እንጠይቀውና ሌላ አይነት ዲዛይን እንዲያደርግልን ሌላ ትዕዛዝ እንዘዘው። አሁን ደግሞ ዲዛይን እንዲያደርግልኝ ያዘዝኩት ምንድነው በ3D ሬንደር የተዘጋጀ ዲጂታል የሆነ አርትወርክ ሞደርን የሆነ የሌክዠሪ ሜንሽን እንዲያዘጋጅልኝ ነው። ማለትም በጣም የሚገራርሙ ቤቶች አሉ፣ የሜንሽን ቤቶች እንደ ፓላስ የሚያካክሉ ቤቶች በሚገርም ሁኔታ ዲዛይን እንዲያደርግልኝ ነው እዚህ ጋር ያዘዝኩት። ስለዚህ ምን አይነት ዲዛይን እንደሚሰጠን እስቲ እንመልከት። እንደምትመለከቱት ዲዛይን አድርጎልኛል። እስቲ እንመልከቱ የዲዛይን ያደረጋቸውን ኢሜጆች። እንደምታዩት ይሄንን ይመስላል። ያዘዝኩትን አይነት ነው ዲዛይን ያደረገልኝ። እዚህ ጋር የጻፍኩለት ጽሁፍ የምታዩት ይሄንን ይመስላል። ጽሁፉ በጠየቅኩት መልኩ ነው ዲዛይን አድርጎ የሰጠኝ። አውትዶር የሆነ ቪው ያለው ብዬ ነበር ያዘዝኩት። ስለዚህ እንደምታዩት በጣም በአሪፍ ሁኔታ ነው ዲዛይን ያደረገው። ስለዚህ እናንተ የምትፈልጉትን አይነት ዲዛይን እዚህ ጋር መታችሁ ጥያቄ ጠይቃችሁት ዲዛይን ያደርግላችኋል። ሌላኛው ወሳኙ ነገር ምንድነው እዚህ ጋር የምጽፋቸውን ነገሮች ከየት አምጥቼ ነው የጻፍኳቸው የሚሉት ነገሮች ናቸው። ማለትም እናንተ በስትክክል አድርጋችሁ ካልጠየቃችሁት የምትፈልጉትን አይነት ዲዛይን ላይሰጣችሁ ይችላል። ስለዚህ ዋናው ነገር እዚህ ጋር የምትጠይቁበት ወይም ደግሞ ጽሁፉን የምትገልጹበት መንገድ ወይም ስዕሉን ወይም ዲዛይኑን የምትገልጹበት መንገድ ነው እንጂ እዚህ ጋር ያለው አርቴፊሻል ኢንተለጀንስ የምትፈልጉትን አይነት ዲዛይን በደንብ አድርጎ ነው የሚገልጽላችሁ። ትልቁ ነገር ግን የምትጠይቁበት መንገድ ስለሆነ እዚህ ጋር የምትጠይቁት እንዴት አድርጋችሁ ነው የሚለውን ነገር እንመለከታለን። ስለዚህ ጋር የምታዩት አሁን በጣም ብዙ ረጅም ጽሁፍ ነው። ለምሳሌ አሁን ከፍተን ብንመለከት የጻፍኩለት ጽሁፍ ተመልከቱት። ይሄን ያክል ጽሁፍ ነው የጻፍኩለት። ምክንያቱም ዲቴይልድ የሆነ እያንዳንዱን ነገር አንደርስታንድ አድርጎ እንዲተገብረው ለማድረግ ማለት ነው። አነስ ያለ ነገር ከሆነ የምትፈልጉትን የአይነት ሪዛልት አታገኙበትም። ስለዚህ ጋር አሁን የምታዩት እያንዳንዱ ነገር ዲቴይልድ የሆነ ነገር እንዴት አድርጎ ዲዛይን ማድረግ እንዳለበት የሚገልጽ ነገር ነው ማለት ነው። ስለዚህ እናንተ ይሄንን ጽሁፍ እንዴት አድርጋችሁ ማዘጋጀት እንደምትችሉ እንዴት አድርጋችሁ መጠየቅ እንደምትችሉ እናያለን ማለት ነው። ስለዚህ ይሄንን ለማድረግ የምንጠቀመው ሌላ ዌብሳይት አለ፣ ፖይ ይባላል። ይሄም የቻት ጂፒቲን በውስጡ የምናገኝበት ዌብሳይት ነው። ይሄንን ዌብሳይት ተጠቅመን ትዕዛዝ እንዲያዘጋጅልን እናዘዋለን ማለት ነው። ለአሁኑ ለምንጠቀመው የኢሜጅ ዲዛይን ለሚያደርግልን አርቲፊሻል ኢንተለጀንስ ትዕዛዝ እንዲያዘጋጅልን ይሄኛውን እንጠይቀዋለን ማለት ነው። ስለዚህ ጋር መጥቼ እዚህ ጋር የጻፍኩት ምንድነው ፕሮምፕት ትዕዛዝ እንዲጽፍልኝ ነው እዚህ ጋር ያዘዝኩት።
ለኢትዮጵያ ብራንድ የሚሆን የናይክ ሹን ሞዴል ወስዶ የኢትዮጵያን ብራንድ ጨምሮበት ዲዛይን እንዲያደርግልኝ የሚያስችል ትዕዛዝ ጻፍልኝ ያልኩት። ስለዚህ ምን አይነት ትዕዛዞችን እንደሚያዘጋጅልኝ እዚህ ጋር እንመልከት። አሁን እንደምትመለከቱት የተለያዩ ፕሮምፕቶችን ወይም ደግሞ ትዕዛዞችን ለምንፈልገው ዲዛይን እያዘጋጀልን ያለው። እዚህ ጋር ያለውን የመጀመሪያውን ተመልከቱት። create a brand design that seamlessly blends Ethiopian cultural elements with the dynamic aesthetics of Nike ይላል። ከናይክ ጋር ኢንተግሬት ሊያደርግ የሚችሉ የኢትዮጵያ ካልቸራል ኤሌመንቶችን እንዲጠቀም ዲዛይኑ ላይ ያዘው ነው። ከዛ በተጨማሪ ደግሞ እዚህ ጋር ሞደርን ሉክ ምን አይነት ፓተርን ወይም ደግሞ ከለር መጠቀም እንዳለበትም አንድ ላይ ያይዞ ትዕዛዙን ያዛል ማለት ነው። ስለዚህ ይሄንን ኮፒ አድርገን እዛኛው ላይ ፔስት አድርገን ምን አይነት ዲዛይን እንደሚሰጠን እንመልከት። እዚህ ጋር መታችሁ ኮፒ አድርጋችሁትን እዚህ ጋር መታችሁ ፔስት ትሉታላችሁ። ከዛ ክሬት ትሉታላችሁ። እንደምታዩት አሁን ዲዛይን አድርጎልናል ማለት የኢትዮጵያን ካልቸር የያዘ የናይክን ሎጎ የያዘ የናይክ ሹ ላይ ብራንዱን ወይም ደግሞ የኢትዮጵያን ዲዛይን አታች አድርጎበት እንደምታዩት ይሄንን አይነት ዲዛይን ክሬት አድርጎልናል ማለት ነው። ስለዚህ ለምሳሌ እዚህኛው ላይ አዲሽናል ነገሮችን መጨመር ብንፈልግ እዚህ ዲዛይን ላይ ተጨማሪውን ነገሮችን እንዲያዘጋጅልን ከፈለግን ተመልሰን እዚህ ጋር መተን አንዳንድ ማሻሻያዎችን እናደርጋለን ማለት ነው። ለምሳሌ ቅድም የጠየቅነውን ሞዲፋይ አድርገን እንደገና እንዲያዘጋጅልን እንዘዘው እዚህ ጋር መተን አሁን ተጨማሪ ቴክስቶችን እናስገባለን። 3D አርት እንዲያደርገው አንድ እንጨምራለን ይሄኛው። ከዛ በተጨማሪ ደግሞ and make it futuristic ብለን እንጻፍለን። አሁን እንደምታዩት ሌላ ተጨማሪ የሆነ ትዕዛዝ አዘጋጅቶልናል። እዚህ ጋር ሞር LED ላይቶችን የሚጨምር ቴክኖሎጂን ኢንተግሬት ያደረገ የጫማ ዲዛይን እንዲያደርግልን ነው እዚህ ጋር ትዕዛዝ ያዘጋጀልን። ስለዚህ ለምሳሌ ቼክ እናድርገው እስቲ ከነዚህ ውስጥ ለምሳሌ የመጀመሪያውን እዚህኛው ጋር ያለውን ይሄኛውን እንመልከተው። አሁን እንደምትመለከቱት እንደዚህ አይነት ዲዛይን ደግሞ ሰጥቶናል። ስለዚህ አሁን ሞር የኢትዮጵያን ዲዛይን ኦር ሲምቦል እዚህኛው ላይ አናገኝም። ነገር ግን ሞር ፊውቸሪስቲክ እና ላይቶችን የጨመረ ሌላ አይነት ዲዛይን አግኝተናል። ስለዚህ ተጨማሪ የኢትዮጵያን ዲዛይን የኢትዮጵያን ካልቸር ወይም ደግሞ የኢትዮጵያን ፍላግ ኢንኮርፖሬት እንዲያደርግ ከፈለጋችሁ እዛ ጋር መታችሁ ተመልሳችሁ ትዕዛዙን እንዲያስተካክልላችሁ እዚህ ጋር ታዙታላችሁ። ከዛ ኮፒ አድርጋችሁ መልሳችሁ አምታችሁ እዚህ ጋር ቼክ በማድረግ ምን አይነት ዲዛይን እንደሚሰጣችሁ ማየት ትችላላችሁ ማለት ነው። ስለዚህ ለተለያዩ ነገሮች ይሄንን እነዚህን ሁለቱም ዌብሳይቶች መጠቀም ትችላላችሁ። ስፔሻሊ እነዚህ ዲዛይኖች በጣም በውድ ዋጋ መሸጥ ትችላላችሁ። የተለያዩ አፕወርክ ላይ ሊሆን ይችላል እንደ ፖርትፎሊዮ እነዚህ ክሬት ያደረጋችኋቸውን ዲዛይኖች መጠቀም ትችላላችሁ። ሎጎ ዲዛይን ማድረግ ትችላላችሁ። ባነሮችን ዲዛይን ማድረግ ትችላላችሁ። የዩቲዩብ ቪዲዮ መስራት ብትፈልጉ ለዩቲዩብ ቪዲዮ የሚጠቅሟችሁን የተለያዩ የኢሜጅ ሶርሶችን እዚህ ጋር ማዘጋጀት ትችላላችሁ። ከዛም በተጨማሪ ደግሞ የተለያዩ የኦንላይን ፕላትፎርሞች ላይ የፋይቨር ሊሆን ይችላል አፕወርክ ላይ እነዚህን ፕሮዳክቶች ዲዛይናቸውን መሸጥ ትችላላችሁ። እንዲሁም ደግሞ ለሰዎች ማስተዋወቅ ትችላላችሁ። እንዲሁም ደግሞ ስራዎች ወደ እናንተ እንዲመጡ መሳብ ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ግልጽ ያልሆነላችሁ ወይም ደግሞ እንዳብራራላችሁ የምትፈልጉት ነገር ካለ በኮሜንት ሴክሽን ላይ አሳውቁኝ። ከተመቻችሁ ደግሞ ላይክ እና ሼር ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሳችሁ ይሆናል። እኔንም የሚያበረታታኝ ስለሚሆን ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።